እንግዲህ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ፣ ዘመኑን የሰላም የጤና አድርግልን ጌታዬ። የእረፍት ዘመን ውጣ፣ የትምህርት ዘመን ግባ። ቆንጆ አሜን። ልጅ ምን ይሻለኛል? ቀፍል እንግዲህ ቺን አዲሷን ዘመን ደግሞ በአዲሷ ፒካፕ ስንቀበላትማ ሌላ ነው መቼ። ፒካፕ ነው ቴንጂ ወይ ነው? እንደ አዲስ መናገር ያለብኝ አይመስለኝም። ያለው ብር ላይ ተጨምሮ ፒካፑ ቢገዛ ለዚህ ልጅ ትራንስፖርት እና እኔም ስራው ላይ የሚጠቅመኝ ነገር እስቲ አስቢው አንቺ ራስሽ። ቆይ ላንቺ ኢንተርኔት ቤት እንከፍታለን ይተባባልንስ? አይ ወይኔ ይኸውልሽ ምን መሰለሽ፣ ከማናውቀው መልአክ የምናውቀው ሰይጣን ይሻላል። ብሬ እኔ የሰይጣን መልካም አላውቅም። ስለዚህ የማላውቀው መልአክ ነው የምመርጠው። ስለዚህ ምን ስለዚህ ያለ በቃ ኢንተርኔት ቤት እንከፍታለን እንደተባባል ነው። አይሆንም፣ በቃ ወስኛለሁ። ፒካፑ ነው የሚገዛው። ፒካፑ አታስበው አልኩ። አታስበው እንዴ? እያስፈራራሽ እንደው አንቺ ስርዓት በተረፈ አጠቃላይ ውስጥ ያለውን ዝርዝር በሙሉ ከዚህ ማግኘት ይችላል። መልካም እንደው ድርጅት በጥራትና በፍጥነት አንታማ። ኦፍኮርስ ለምን ሰምቼ ነው እዚህ የመጣሁት? ግን እዚህ ሀገር ከመጣሁ ጊዜ ጀምሮ ትንሽ ኮሚትመንት ላይ ችግር ስላየው ነው። አዎ ሱማ ችግርማ የት ይጠፋል ብለሽ ነው? ችግር ይኖራልኮ። ግን እኛ ድርጅት ውስጥ እንደ አይነት ችግር ይፈጠራል ብለሽ ፈጽሞ እንዳታስቢ። እንደውም ታመሰግኝናለሽ ብዬ ነው ማስበው። በአንድ ወር ከ15 ቀን ሰርተን እናስረክብሻለን። ዊቢልሲ ማሚ ጥያቄው ከቀላል ነው። ደጋግሜ የነገርኩሽ እኮ እንግዲህ አንቺ ጥያቄ ያልቅምና እኔ መድረቅ አለብኝ። አባትሽ ይመጣልሽ፣ እሱ እንደለማዱ ይመልስልሽ። እሺ ማሚ። ኦ ኤልዱ ምን ነው ደ? እሺ በኛ። እሺ ልጄ፣ እግዚአብሔር ይስጥህ። አሜን። እስከ መጨረሻው ድረስ የረፍት እንጀራ ይስጥህ። አሜን። አሜን። ጤና ይስጥህ። ከፍ በል ደግ ተመንገድ። አሜን፣ አሜን፣ አሜን። እሺ እሺ፣ ትያስካል። ሰላም ሁኑ። ሄሎ። ወይ ነው በእናት ዛሬ እንዳታመሽ ቶሎ ና። ኑ በደና። አረ እኔ ልዳን ጭቅጭቋን ያልቻልኩት። አይ ዛሬ የሚያን ጥያቄ ይዛብሽ መጣች። እናትና አናገላግለኝ ብሬ። በይ እንግዲህ እሺ። ምንድን ነው ዛሬ ተፋዛችሁብኛል?
አልተነከሰ መሰል። አረ ተነክሷል። አያያይ አልመሰለኝም። ስራይ ላይ እንዳትተኙ ነው። ና አራመት የሆነ ነገር አሉ። ይህን ነገር እንግዲህ ጣረከዋል። ምኑን ምኑን ትለኛለህ? እርሳሱን ነው አብሬ። እኔ ነገር ገሬ ደግሞ እያወቅ እዛ ስጋቱ ራስ ይሆንብኝ እየዋልኩ ምን ቀልባለኝ ብለህ ነው? እውነትህን ነው። በሉ በሉ እኔ ልጅ ትንሽ ተጫወት። አንተ ደግሞ እንደው ልክ አንተ ሚስት እኮ የተለየች ሴት አረካት። ሂድ ወንድሜ፣ እሱ ሚስቶችን ስለማውቃቸው። እውነትህን ነው። ሲያገባ የለ። በሉ ገሪ ሰላም ደሩ። ደህና ደሩ። እንደምን አመሻችሁ? ወይ ሰላሞች። ይቅርታ፣ አንድ ድርጅት ጨረታ ወጥቶ እዛ ሂጄ ነበረ። እኔ እና ስለ ነው ጨረታው የታየ። ይቅርታ ጠየቅኩሽ እኮ አይደለ? አባቢ ልጠይቀህ ምን መሰለ? ኤልዶ ገና መጓት አይደለም እንደዚህ ይደረጋል። እውነቷ ነው። ሰው አረፍ ካለ በኋላ ነው ጥያቄ የሚጠይቀው አላልኩሽም? አሁን እኮ ለመድሶ ቸኩለህ ነው አይደል? ታውቂያት የለ። በኋላ ግን ልቤን አመመኝ ምናምን ብትል ነው ያልሰማ በዛም እንደሆነስ ራስ እንደፈለክ የራስ ጉዳይ። አሁን ጠይቅኝ። ላይየው አባቢ፣ ከወንድና ከሴት ማን ነው ኃላፊነት የሚበዛበት? ምን ማን የሚለው ጥያቄ ነው ደግሞ? ይሄ ነው እንደ ጥያቄው? ወይ መድኃኒዓለም፣ አንቺ እነዚህ ሰዎች የሚያስተምሩት ነገር አለቀባቸው እንዴ? እባክሽ ገንዘብ መርጨት ነው ዝም ብሎ እኮ። እባክሽ ካሸነፍኩ ትልቅ ሽልማት ነው ያለው። አሁን ስራ ፈቷል። እነዚህ ሰዎች የአንቺ ዋ ነው እንጂ የሚገርመው ደግሞ ብሬሙት ነው ያላወቅኩ። አሁን ይህን ጥያቄ መመለስ ከብዶች ነው ይህን የጠበቅሽ? ይህ ጥያቄ መች ሰማሁትኝ። አባትሽ ሲመጣ እንደ ልማድሽ ጠይቀው አልኳት። በይ ራስሽ መልሽ፣ እኔ ደክሞኛል ልተኛበት። እንዴ ብሬሙት እንዳትነሳ እንደ ራስ እንደጀመርክ ጨርስላት። ንገረኝ እንጂ አባቢ። አሁን ይህን ጥያቄ ብዬ ስመልስ የሚያሳዝን። እሺ እንግዲህ እኔ ቀለል ባለ ምሳሌ ነው የምነግርሽ። ሌላ ነው እኔና እናትሽን ማየት በቂ ነው አይደለም? የእኔን ተመልከች። ያው የእኔን ድርሻ ጠዋት ተነስቼ ከእንጨት ጋር ታግዬ ሰራተኞቼን አዝዤ ወጪ ገቢውን ተቆጣጥሬ እንደገና የድርጅቱን የቤት ኪራይ ከፍዬ የአንቺ ትምህርት ቤት አለ፣ እቁብ፣ እድር፣ መብራት፣ ስልክ፣ ይህ ሁሉ ኃላፊነት ይኸውልሽ በእኔ ትከሻ ላይ ነው ያለው። ያው እናትሽ ደግሞ እኔ ማመጣውን ገንዘብ ተቀብላ ቤት ውስጥ ለእኔና ለአንቺ ምግብ ታዘጋጃለች። እነዚህ ጥቃቅን ነገሮች፣ ቤት ውስጥ ያሉትን ነገሮች የእሱ ኃላፊነት ናት። ስለዚህ ጨርሷ። ምን ማለት ነው? አይ ምን መስማት ስለጓጓ ነው። ጨርሰው እስኪ። እየመለስኩላት እኮ ነው እኮ መልሱ ስለጓጓኝ ነው። ጨርስላት አልኩህ እኮ። ስለዚህ ኤልዳና፣ ትልቁ ኃላፊነት ወንዱ ላይ ነው ያለው። ለካ ኢንተርኔት ቤቱ ይከፈት ስልህ እምቢ አልከኝ። ሴት ልጅ ደካማ ናት ብለህ ስለምታስብ ነው? አላልኩም። አልክ እኮ። አልወጣኝም። ወጣች። ቢሆንም ግን ሴት ልጅ ከወንድ እኩል ነገሮችን መጋፈጥ አትችልም። ይሄ የታወቀ ነገር ነው። ማን ነው እንደዚያ ያለው? ማን ያለው? በቃ በሴትነቴ እንደናከኝ መች ገባኝ። የፈለግሽው ማለት ትችያለሽ ኤልዳና። ትልቁ ጫና ያለው ግን አሁንም ቢሆን ወንዱ ላይ ነው። ታገስኩሽ። ለምሳሌ መመልከት ትችያለሽ። ጠዋት ከዶሮ እኩል ተነስቼ ለአንቺ ምግብ፣ ለእሱ ልብስና ቁርስ አዘጋጃለሁ። ለቁርስ የሚሆነውን ገንዘብ ግን የሚያመጣው ብርሃኑ ነጭ ላቡን እንዲያንጠፍጥፎ ነው። የሚልሽ ነገር በሙሉ አትስሚ።
የዚህ ቤት ስራ ሁሉ በኔ ጫንቃ ላይ ነው ያለው። ይሄ ቤት ስነ ስርዓት ይዞ የሚተዳደረው በኔ ነው። ለምሳሌ ዛሬ ተሰራ ያልኩትን ልንገርሽ። የደረቀ ልብስ አስገብቼ አጣጥፌ ተኩሼ ልብስ ቤቱን አጽድቼ አልጋን ጥፌ ወጥ ሰርቼ እንጀራ ጋግሬ ይሁን ደግሞ እንደምታይ ቡና እያፈላሁ ነው ቁጭ አላልኩ ብረፍት የለኝ። የኔን ይሄ ደግሞ ጠዋት ተነስቼ አዲስ ሽጎችን ገጥሜ ሌላ የሚታሸጉ ሽጎችን አሽጌ ከባንክ የተበደርኩትን እዳ ለመክፈል ባንክ ሄጄ ይሄው ደግሞ አሁን ቁጭ ብዬ ያንቺን የቤት ስራ እየሰራሁ ነው በማታ። አሁን አንቺ እንደው ይሄ ቤት ውስጥ የምትርመጠመጪውን ነገር እንደው ትልቅ ነገር አድርገሽ ስታወሪ ትንሽ እንትን አይልሽ? አንተስ ያንተ ስራውን ስራ መሆኑ ነው? ምን ማለት ነው? እንጨትን ኮላ ቀብቶ ከእንጨት ጋር ማጣበቅ ለዛውም ሰራተኞች ለሚሰሩት ስራ። እኔን ግን ለማሰር ሰራተኛ ይቀጠርም አልክ? ወዴት ከዚህ በፊት በሰራተኛ የደረሰብን ነገር ፈጣሪ ባይኖር ኖሮ እቺ ልጅ ባይናችን እናያት ነበር? ንገርኛ፣ አንቺስ ቤት ውስጥ መቀመጥ እረፍት እንጂ ምን ጎዳሽ? ድንቄ መረፍት ታርፎ ታሞቷል። የቤት ውስጥ ስራ የባርነት ያህል ከባድ መሆኑ እንዴት ልንገር? እኔ ግን ለልጄ ስልና እንዳንተ ሰነፍ ስላልሆንኩ ሰራተኛ ማዘዝ አያምር። ስነ ስርዓት ስርዓት አድርጊ። ልትሰድብኝ ነው እንዴ? እናንተ ቀበዬ ቀባኝ ምን መስበዛ። እኔ እና አንቺ በኋላ እንነጋገራለን። ኤልዳና፣ ይኸውልሽ ወንድ ልጅ ማለት ቆዳውን የሚያዋድድ ጉረኛ ሲሆን፣ ሴት ልጅ ማለት ደግሞ ከአሲድ የተሰራ ረጅም ምላስ ማለት ነች። ይሄ ነው። ቆይ አንተ እንደዚህ ቅብርር ያደርግበትን ስራ እኔ አቀላጥፌ ብሰራውስ? ባት ሰሪውስ? በሴትነት ያንተን ስራ መስራት ካቃተኝ እውነትም ወንድ ልጅ የበላይ ነው ብዬ የፈለግከውን ነገር ታደርጋለህ። ከፈለግ ፒካፑን የፈለግከውን ነገር። አንተ የኔን ስራ ባትሰራውስ? ቤት ጠርጎ ወጥ ማብሰል ሲያቅተኝ ማለት ነው። መሞከር አድርገሽው ነው? በስራው ተሰላችቶ ደከመኝ እንዲሁም የሚል ተሸንፏል ማለት ነው። በአንድ አፍ ማሽን ሲጮብሽ፣ ሰራተኞች አናትሽን ሲያዞሩት፣ ፀሐዩ እንደ ደብረ ሲና አረቂ አናትሽ ላይ ሲወጣ፣ ያኔ ክብደቱን ታይዋል። ግድ የለም በማን እንደሚበስ እንየው። ለራስሽ ፍሪ ብርሃኑ ችግር የለበትም። በቃ በቃ ሰምተሻል አይደለም? አንቺ ይለያል እንግዲህ። ስራሁሽ አብላሽኝ ስቃይ መከራ ይሁንሽ። ሁሉም ተሞላበት በገነት ተክዘ ረሳኸው እንዴ ሊንደተዋች ተሳስተሻሳስተሽ ልርግም አንዳርግሽኝ ልርግም አንዳርግሽኝ ልርግም አንዳርግ ኃጢአታ ስሪተሽ ለሞት አበቃሽኝ ለሞት አበቃሽኝ ለሞት አበቃሽኝ። ውለታ ቢሶነህ እረሳኸው እንጂ እረሳኸው እንጂ እረሳኸው እንጂ በሴት ነው የዳንተ ኃጢአት ሲዋጅ ኃጢአት ሲዋጅ ገደልሽኝ እንደምን አዳንሽኝ አዳንኩ ከሞት አተረፍኩ። ገደልሽኝ እንደምን አዳንሽኝ። ይህ እኮ ውድድሩ እንድታቋርጭ የሚያደርግሽ አይደለም። ቅሉብኝ ኤልዱ፣ አንዴ ብቻ ስም እንደምናደርግ ታውቂያለሽ?
አረም ብንውሰኛ በሰዋክሽ ወንሸ ወንሸ አረልተኛ በትዋክሽ ድንው ሴትነት ተነቃብሽ። መቤት መቤት ትና ቁርስ ደርሷል። እነሱ Never to think, to think, think, think that I would really, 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 really realize things you say, I will make you pay the way. Ba-ba-ba-ba-ba-ba-ba-bye. Ba-ba-bye-bye-bye. Salamu. አየ ግድ አንተ በሰዓት እንድትገባ ብርሃኑ እዚህ መገኘት አለበት። አይ ነው ሁሌም እኮ በዚህ ሰዓት ነው የምገባው። እንደዚህ አይነት ነገር አይመቸኝም። ብርሃኑ ከክፍለ ሀገር እስኪመለስ ድረስ በሰዓት ግባ በሰዓት ውጣ። ተቆጣ ዘና አየ ማለት ትርጉሙ ለካ የወንድ ስራ መስራት ነው። ነቃ የትዬ አስካለም ርቀት ሳይውል ሳያድር ሰመረ። የረፍት እንጀራ ይስጣ አይደል ያሉኝ? ያው እር በብዬ ይሎታለሁ። ተመችቶኝ አመሰግናለሁ። ሱአያስ ተከነሽበታል። ታንክ ዩ በጣም አመሰግናለሁ። ምን ማለት ነው? በጣም አመሰግናለሁ። አመሰግናለሁ። ችንማ አባባል መስማት ነበረበት። ታንክ ዩ ታንክ ዩ ማቤት በጣም አመሰግናለሁ። ከመጡሽ የገላገልሽኝ ልጄ እንዳዬ so good so good I got you here so good so good I got you here እንዲያን ጀቲን እንዳራሽልኝ አንጀትሽ ራስ ሲበልልኝ እንዳዬ እንዴት እንደተስማማኝ አጥቆኝ በዚህ ሁኔታ የምመለስ አይመስለኝም። እስኪ ሙች በይ። የአንድ ስራ መስራት ማለት እኮ በቃ እንዴት ልበልሽ አማለት እኮ ይሄናል። ጓደኛዬ በዚህ ሁኔታሽ አይደለም ስራሽን ጾታሽን እንዳቀይሪ ነው መፍጠረው። ወይኔ በቃ ሰኒ እኛም ጫወታ ነው አይተን እንገባበታል። ይሻልሻል። ምንድነው መፍዘዝ
አንድ ቀን የባላውን ሙያ መቅመስ አለብን ማለት ነው። ታዲያ ምን ጥርጥር አለው? እሱማ የሆነ ቀን ፕሮግራም አስይዛለሁ። ጓደኞቼ ስለሚመጡ የራት ወይ የምሳ ፕሮግራም ምናምን አለ። በቃ መደበሪያ ኤልዳይ እናትሽ እንደዚህ በጊዜ ቀድማ መጣ ታቃለች? ስራ ካልበዛባት። ስራ ወይ ስራ ኤልዲዬ፣ ውዷን አሳየሽኝ እኮ። እድሜ ላንቺ። አዎ ይሄው ምሰራው አጥቼ ተዘብዝፌ ነው። ስታንቲ ለሽ ካሪ ተሾባ ኤታ መሻት አረግ ማይኒማል ሄሎ ጫማ አርጎ መግባት አይፈቀድም። ኦኬ ልጅ ያላቀምሽ በቃ እንደናችሁ እንደና እ ወይኔ ገና ካሁኑ ግን ፊትሽ እንዴት እንደበላለ ዘይተሽ አይደል? ይሄው እዚህ እዚህ ስር እንዳለ አይንሽ ወለተን እኮ መቼም ቅናት ካልሆነ በስተቀር እንደ ዛሬ ተስማማኝ ቀን እንደሌለ ልቦና ያውቃል። ይልቅ አንተ ናላ ነው ዘኮረ ነገር ማ እኔው አይ እስከ ዛሬ ላንቺና ለናት ያዘንኩበትን ቀን ነው ምረግመው አይደል? ታዲያስ ጉረኛ ነገ ከነጎደች እንደማትደግማ ታውቃለህ። ለዛሬ ግን ይሁንልህ። ግዴል እስቲና ወይለ ቢጀምወጣልኝ ወይ ደግሞ እሱም አለብኝ አለብኝ። ኧረ እባክህ ታሰብስብ እና ማከውጣም ቢጃማ ነው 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 ምን አሁን እንደው ቢጃማ ማውጣት እንዴ ትልቅ ነገር አርገሽ እንትን ስትይ እኮ ነው የሚገርመኝ። ጮዲያ ያው በረፍትና በሰላም ማልከኝ ጌታዬ፣ በሰላም አሳድረኝ። እስገን ከባርነት እመቤት ላደረገኝ ክብር ምስጋና ለአንተ ይሁን። አሜን። ከዛሬ በኋላ ግን ሰዓትን አውቀ ከነቃነቃ አንድ ቤት አንድ በዛ ምናምንን እየሞላ አትረብሸኝሽ። ስማ ደግሞ ፒንኩ ሸሚዜና ሐምራዊ ሱሪን አዘጋጅልኝ። እሱን ነው የምለብሰው። እንዳይጨማደድሽ በደንብ ተኩሰው በደንብ ተኩሰው። ዛሬ አንድ ከባድ ጥያቄ ይዤልሽ መጥቻለሁ። እሱን ከመለሽ ያው ማረግልሽን አጣቂም የኔ ልጅ። እንደምን ከሶስቱ አምራው የቱ ነው? እሱ ይሄ ጎበዝ የኔ ቆንጆ መልሰሽዋል። ማ ያው ቦርሳሽ ውስጥ ነው ማስቀምጥልሽ ደግሞ። እሺ ጎበዝ። ኦዲያ ምነው? ቲያንተ አቤት። ምንድነው? አቤት። የታና አምራዊ ሱሪ እሱ እጅሽ ላይ ያለው ምንድነው? ነው ገና ለገና ብርሃኑ በዚህች ይሰላቻል ብለሽ ነው? ይሄ አምራዊ ነው ወይ ንሸት? ቀለም አላቅም ካልሽ አላቅም በይ። አለማወቅ ባንቻል ተጀመረ። ጥራሽ። እሺ በቃ ዝም በይ። ኤልዱ ኤልዴ ነይ ነይ፣ እናቴ አያ ወልደሽ ታርፋለች ነው። ነይ ነይ ነይ። ያ
ንገሪያት። ምንድን ነው የቀለሙ? አስረጃት፣ አስተምሪያት፣ ንገሪያት። ልዱ፣ ይሄ ምን አይነት ከለር ነው ይባላል? ንገሪያት። ሰማያዊ። እርፍ ደግሞ እንደው ሐምራዊ ሐምራዊ ብለሽ ምን ይሄን ለመልበስ ነው? እናንተ ያጨማለከው ለብሽ ልውጣ ትፈልጋለህ? ቃውን ተኩሰው ነው ሳይኝ ካለ ተፋው። እኔማ ገብቶኛል እኮ ሆን ብለሽ እኔን ለማማረር ያደረግሽው ነገር እንደሆነ አውቃለሁ። አዎ፣ ደግሞ የሚገርመውን ቀላል ሰው እንዳልሆንኩ እያወቅሽኝ። አወቅኩ እኮ ቀለም ከለር ፍለጋ በርስ ታንኳኳ እንደነበር አወቅኩ። ማለቅ እንዳይመስል። እሺ፣ አሁን የማይናገረውን ዝም ብለሽ ብይ። ሽንኩርት በእንቁላል አዲስ ግኝት መሆኑ ነው። እጭ፣ ምን ነው አሁንስ? ትንሽ የበዛ አልመሰለሽም? ሆዲ ሲሞላ ጊዜ ነው ሽንኩርቱ የሚታይሽ? ምን ነው አንቺ፣ እኔ እስከ ዛሬ ድረስ አይምሮሽ እንዳይጎዳ ብዬ እንጂ እህል ቅጠል ማይል ምግብ ስትሰገስግኝ ከርመሽ። አትልማ አትልም፣ ታውቀኛለህ። እሺ ስማ፣ ከዛሬ በኋላ ቁርስም እራትም ምሳም በአግባቡ ማሰራ ከሆነ በፍቃድ እንደተሸነፍኩ ጠራሽ። በቃ ውጭ እምላለሁ። She's crazy like a fool. ዛሬ ስራ ተሰብሮ ቤቱ መጸዳት አለበት። ለቀጠሮ የታሸጉት እሽጎቹ ምልህን ብቻ ሰ ጊዜ ከዚህ በፊትም ነግሬ ነበር አይደለም? ቆይ እናንተስ ብትሆኑ እንደዚህ ቤቱ ቆሾ እዚህ ላይ ተሰሩ ትንሽ አስጠላችሁ? ስማንተ ከዛሬ ጀምሮ እዚህ ቤት መቃም አይፈቀድም። ይሄ መቃሚያ ቤት አይደለም፣ መስሪያ ቤት ነው። ተግባባል? ወደ ስራ ቀጥሉ። ወደ ስራ አቤት። እንዴት ነህ? እግዚአብሔር ይመስገን ሰላም ነኝ። ትላንትና እኮ እንድንገናኝ ፈልጌ ብደውልህ ከከተማ መውጣትህን ሰማሁ። ሰላም ነው። ያው ለአንድ ጉዳይ ወደ ክፍለ ሀገር ወጣ ብዬ። እሺ በል ችግር የለውም፣ በቃ ሰላም ተመለስ። አሜን። እሺ ሰላም ቆይኝ፣ ቶሎ መለሳለሁ። እሺ እሺ ሰላም። ክፍለ ሀገር አንተ ምን አለብህ? ጓሮ የሸፈተ ብሬ
አረ እንዴት ነው የሚዘለቀ? ጌዲዮን የገብሪ ጣሽ እኮ አይደለም። በስርዓት ከምሩት እንጂ በስነ ስርዓት ቀስ ብላችሁ ደግሞ ቆሻሻውን ከምራችሁ ስጨርሱ ሰጋቱራን በማዳበሪያ ጠቅጥቁት። ገንዘብ ነው። ጽዳቱ ነው እንዴ ተቀጠል ነው? ነገሩ ለስቅጥለት ይችላል። ፍሬ ግን እኛን ማባረር ደብሮት ነው አለች ምናምን ቴላከብ። ቆሽ ሳይቀም እንዴት ነው የሚሰራው? ስምናት አልክለጭ ሜትር ከ60 ኮንትሮል ቡፌ ዋጋው ስንት ነበር? ደውዬ ጠይቄሽ አላቅም። እመቤት ያዋጣኛል በምትዩ መስራት ትችያለሽ። እነው ችግር አለ? አይ የለም። ይሄ ቡፌ በገባበት አጋጣሚ ውጭ ነበርኩና ፈለክ። እሺ ደቃ ቁንጮው ደግሞ የት ነው ያስቀመጥሽው? የኔ እንደ ኪችኑን ተሸክሚው አልዞረም ነው? ምን ተከትራ ታኛለ? ጥጋብ እንዲህ ነው። ደቃ ቁንጮው እኔ ሆን ብላ ደብቀው እኮ ነው። ስለ እውነት እንደው የሚገርም ነው። ተው ፈጣሪ አድቅቅሽ። ደቃቸው እንግዲህ ፍሪጅ ውስጥ አይቀመጥቸው። እቃውን በግራ እጇ እያስቀመጠችው አሁን ቤት በኩል ይገኛል። እንደው ፈጣሪ ደቃቸው በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ቅዱስ የሰላዊ ራሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ራሱ ነው። ቆይ ሰራላለሁ። እኔ ብርሃኑ ዋዛ አርገኛል። አይቅምም ለቃቅ እንት ፈጫውና ያ ወጥ በርበሬ አይራኑ ቆይ ማር ተሰኛጭ ምንታ ወይ ነው እኔ አንተ እንደነ እንደዚህ ቤቱን የባልተና ሱቅ ያስመሰልከው? አይ እንግዲህ አስተያየት አልተጠየቅሽም። ከጠጣሽ መጥተሽ ቡናሽን መጠጣት። ጎረቤት ደግሞ ዳል ገለበ ካርጋቶ እሺ አዛው እሺ ጅቡራ ደረሰ። ቆይ ልቀጣ ልቀጣ ጎረቤት
ዞር በይ፣ ምንም አልሆንኩም። ብራኖት ቀልድ በግዛ አልፈልግም። ነዳል አልተረፍኩም። አልፈልግም። አንተ ልጅ ላርግልህ። አልፈልግም። ዞር በይ። ዞር በይልኝ። ምንድን ነው? አልፈልግም። ይላጥ። ምኞትሽን ነው እንደምታወሪ? ምኞትሽን? አዎ ነው። አዎ በቃ የራስሽ ጉዳይ። የራስሽ ጉዳይ። ዞር በይ። አልፈልግም። ምን እንኳንሽ። ነይ ደግሞ ነይ፣ ቁጭ በይ። የት ነው የምትሄጂው? በማንቆርቆሪያም ቢሆን አፈሏለሁ። ነይ። እኔ የማንቆርቆሪያ ቡና አጠጥቼም ጠጥቼም እንደማላክ ታውቀዋለህ። የራስሽ ጉዳይ። እሺ፣ መሸነፍሽን አመንሽ ማለት ነው። ጥሩ ነው። መቼ ስትሞት ዝም ብዬ ላይ ምን ማለት ነው ደግሞ? ይሄ ምንም ቢሆን ልጅ አባት ነው። ማታ የቀቀልከውን እጅህን ይዘህ አሁን ስራ ማለት መቼም ግፍ ነው። እኔ አልፈልግም። እኔ እንዲህ አይነት ሰበብ አልፈልግም። አዎ፣ ሰበቡን ትተሽ ተሸነፍኩ ብትይ ነው የሚቀልሽ። በቃ ነው። አዎ፣ ሰርቼ እስክጨርስ ጠብቀህ ነው የምትለው? አዛኝ ቅቤ አንጓች ኪችኔ ለቀቅ፣ እዛው እንጨትሽን ጠበቅ። ጥሩ። ስማ ትናንትና በአንተ ስንፍናና ለመቻል ቡና ሳልጠጣ እንዳደርኩ እንዳትረሳሽ። ደግሞ የሰበርካትን ጀበናኝ ካትሽ ታካ። አረ ባዛኝቶ ተይተይ፣ ጉረኛ ደግሞ ለሞላ ጀበና እየነገርኳት እንዳለ የገዛችው እንጨት ፋይናንስ እንዴት አድርጎ መስራት እንደሚቻል አላውቅም። እደው ያንተ ነው በለኛ። ምን አንተ ብቻ ነው የእኛም ጭምር ነው እንጂ። በዚህ ለመወዘፍ ነው እንደዛ ነጥረብኝ ወጣ። የተገዛው እንጨት እኮ ዝቃ። አንተ ደግሞ አንተ እዚህ ቤት ጫት መብላት አይፈቀድም ማለት አማርኛ አይደለም? በገዛ እጅህ የእንጀራ ገመድ ናት በጥስ ዋ ዘንቅ ስራችሁ ስሉ ምንድን ነው የሚሻለው? በቃ በእናታችሁ ብለን እስኪመጣ ትንሽ እንታገስ። አንተ መታገስ ትችላለህ፣ እኔ ግን አሁን በገዛችሁ እንጨት ስራውን አልሰራው። እንጀራ ላይ አሸዋል በትን። ምንድን ነው ያልኩህ አንተ? እኔ አሁን በገዛችሁ እንጨት ስራውን አልሰራውም ነው ያልኩት። ኧረ አሰራ እውነት ጥሩ ነው። ጥሩ እኮ ነው ስራው። ጥሩ ነው። እባክህ ጥጋብ እንደዚህ ልብህን ንፍት ያደረገ ታዲያ እኮ መስራት ካልፈለግ ቤት የለቀው ውልቅ ውልቅ ነው። ስንት ስራ ያጣ የተቸገረ ሰው ሞልቷል መሰለህ። ቀጥል።
ጓደኞቻችሁስ? እሱን መከታል የሚፈልግ ሰው የለም? አረ ቆይ ቃው ከዝጋ። አረ ዝጋ። እንደው ቢያንስ አንቺ እንኳን ብትነግሪኝ ምን ትሆኚ ነበር? እቺ እርኩስ የእናትሽ ልጅ አስደዳ ምን አስገለክትሻል? እኔ የምለው እንስራውን ስንት ገዛው? ሆን ብዬ አውቄ ነው። አዎ ሆን ብዬ ነው አውቄ ነው። ኧረ ትንንሽ ጀበናና ትንንሽ ሰዎች ቱን ቱግ ብለው ስለሚገነፍሉ ነደ በቃ ወነ ፍልስፍናውን ተውኝና ቡና ተኝተኛ። እሺ ስራ እንዴት ነው? ስሩ አንተ ላይ መለከት ገባኝ። ተው ገብቶኛል። ለማንኛውም አሁን ይኸውልሽ የዶሮ አይን የመሰለ ቡና ነው ማጠጣሽ። ይሄ እዛ ማሽን ሲጮህብሽ፣ ሰራተኞች ሲቆፍሩሽ ለዋሉት እንደ ኩፍኝ ነው መቅሎ የሚያወጣልሽ። እባክህ ወሬ ጠላ። አሁን ቅዳና ጠጣኝ እናልተኛበት። እባክሽ ረጋ በይ፣ ዝም በይ። ምን የማንም ገልቱ ቡና መሰለሽ እንዴ? ብርሃኑ ያፈላው እኮ ነው። እሺ ስድቡ ይቆየኝ። እባክህ አጠጣኝ እናልተኛበት። ማን የገለበጠው? ማን የገለበጠው? እኔ እንዴ ልበል? ስማ ሁለት እንዳትረሳ። በዚህ በይ እባክሽ። ደግሞ አሁን ይህን እንደ እንትን ትልቅ ነገር አድርገሽ ምን? አሁን ይሄ እንደዚህ ለዚህ ነገር ምንድን ነው ምንድን ነው የምትዩ? እንዳትረሳ። ምን አሁን ይሄን እንደ እንትን ደግሞ ወንድ ግልፍጥ ማሚ ምን ሆንሽ ነው? ይህ ጫማ ላይ ስላልክ ነው። ጫማ ነው ጫማ። በስመ አብ ወልድ መንፈስ ቅዱስ። እንዴ እስቲ አሁን ምን ይባላል? በፈጣሪ ጀበናው እርኩስ እርኩስ ለእርኩስ ማፈንዳት ኤልዱ፣ አባትሽን አየሽው አይደል? ምን እየሆነ እንደሆነ። እኔ ግን እንደምታይኝ ሳልቸግ ስራዬን በአግባቡ እየሰራሁ እሺ ካልሽ ምከሪ። እኔ እንደሆነ እንደምታይኝ አለመሰላቸት ስራዬን በአግባቡ እየሰራሁ አየሽ። በኋላ በጣም ከተጎዳች እዳው መልሶ ለኛው ይልዳል። ከሰማችሽ
መሸነፍ ነው የሚሻላት። ለምናምን አዋጣ ነገርያት። እሺ ማ እኔ እሱ ከፈለገ ልተባበሮ ይችላል። ምንም ቢሆን አንቻባ። አይ አይ ሰማለሽ? እቺን እቺን እንኳን አታስቢያት። አንተ ከሆነ እንዲሆን የፈለከው ምን? ይሄም ስራው ነው ከብዶኝ ማለት ነው። ታዳት ንዝንዘኛ እንደዛ ከሆነ አታስነዝንዛ። ምክንያት በቃ ሻውጣን እንጣንተኛበት። በቃ ዝም ብለሽ ተኛ አንቺ። ለምን ነበር የፈለክሽኝ? ሴት ናት ብለን አይደለም እንደምትሆንብኝ? ደውለሽ የጠራሽኝ ይሄን ለምጠይቅ ነው? ቆይ በምን ምክንያት ነው ሁለት ቀን ሙሉ ከስራ የቀረው? እራስሽ አይደልሽ እንዴ ሰራተኛ ሞልቷል እንዳትመጣ ብለሽ ያልሽ? ጌዲዮን ጥፋትህን በእኔ ላይ ማላክ ከፈለክ ይሁንልህ። ቆይ ግን የገዛሽው እንጨት ለምን ሰራው ስራ አይሆንም ብሎ ማለት ግን ጥፋት ነው እንዴ? ጥፋት፣ ትልቅ ጥፋት። አንተ የሚጠበቅብህ ትዕዛዝ ማክበር ብቻ። ጌዲዮን ከዚህ በኋላ ግን አልችልም። ይኸውልሽ እኔ ብሬን አከብረዋለሁ፣ መሰደብ ግን አልፈልግም። ጌዲዮን ስራህን በአግባቡ ከሰራህ እኔ ወይን እሸት የመሳደብ ሱስ የለብኝም። ተጓብተና ወደ ስራ። እንደዚህ ቁልል ያለ እንጀራ ይስጠው እዛ አስቀመጠልኝ እናቴ፣ እግዚአብሔር ይስጠው። እንደ ምን እያደረጉ ነው? ብርሃኑ ሰብስቦ አስቀምጦልኝ ውሰጅ ብሎኝ። ማን ቢፈቅድ? እንደ እኛ እኮ ሰብስበን ያስቀመጥ ነው ልሸጠው ነው። እየቀለድሽ ነው ልጅ። ምን ቀልድ ያስፈልገዋል? እንጨቱ በነፃ ይገኛል እንዴ? በሉ አይቀልዱ። እግዚአብሔር ይልሽ ልጅ፣ እግዚአብሔር ይልሽ። አለዛ ለመለሸጋ አንቺ ትገቢው? በስመ አብ! ኧረ አትገቢውም ወደዛ። እግዚአብሔር ይልሽ እንዴ! በቃ ለነገሩ ምን አርጉ። እግዚአብሔር ይልሽ። እሱ አይደለም የሰደቡኝ፣ እሱ አይደለም የሰደቡኝ፣ የሰደበኝ እሱ፣ ያሰደበኝ እሱ። እንጀራ አንተ ይዛለ ባጭር ርቀት ትከተለኛለህ። ያዝ እንጀራ። ቆይ ጆሮ አይሰማም እንዴ? ዝም ብለህ ተከተለኝ። አማርኛ ነው የምናገረው። ይሄ መንገልቱ ነው ባፋ። እንዴ ጠፋ ሰው አንተ አለ በይው። እንዴ ታዲያስ አለውኝ። ቀደም እኮ ያን ሳሙኤልን አግኝቼው ክፍለ ሀገር ወጥቷል ብሎኝ ነበር። ምን እባክህ ቤቱ ባዶ ነው። እኛ ጋ ሰው የለም ታውቂያለሽ። እኛ ቤት በዚህ ጋ ነው። ፈዘ ባለንጀራው ካንተ ጋ ነው? የቱ ማ ምን እኔ ምን አባቱ አቅለት አለው። ከቀደም ጀምሮ እዚህ ቂጥቂጤ ስር ይከተለኛል። መድረኩ አይደል እንዴ ለቅሶ ቤቱ? በዚህ ጋ ነው እኮ ብየዋለሁ። በእናትህ ለቅሶ ቤቱን ጠይቆኝ እኮ ነው። የሚገርም ነገር ቆኝ የሆነ በሽተኛ ቢጤ ነው። እባክህ ማን ሞተ? ማን የሞተው? እኔ እንጃ። እኔ ለእንትን ነው ተስካሩን ነው መሰለኝ ሄዷል ልጁ። ለማንኛውም እኮ ያገኘዋል። አረ የማነ የማ እንዴ አልሰማኝም? እንደነገርኩ እኮ ልጁ ሄዶ በዚህ እኔ ቤት በዚህ በል ሰላሟል። ይህ ሰውዬ ግን ክፍለ ሀገር ነው አማኔል ሄዷል የተባለ ሆይ ጉ የምነግራችሁ ነገር ብዛቱ
በቃ በተለመደው ሰዓት እዛው እንገናኛለን። ማትሰማ እንዴ? ብሬ እንዴ? አቤት። እንግዲህ ምን ትሆን እስቲ? ይሄው ገዛውት በቃ እንጀራው የኔ ነው። እንግዲህ ምን ትሆን? ይሄው የራስ እንጀራ ምንድን እጮዳ? በቃ ምን ነው እንዴ? ዞር በላይ ደግሞ ምን ያፈጠብኛል? አንተ እንጀራ መግዛት ብርቅ ነው እንዴ ወይ ሄደ መግዛት ነው? ገዛውት የኔ ነው እንዴ? ሊበላይ ነው እንዴ? በፈጣሪ ይሄው እየነገርኩሽ የኔ እኔ መሰራውን ስራ በሙሉ እሱ ይሰራል፣ እሱ የሚሰራው ደግሞ ይሰራል። በቃ ወይኔ የበእግዚአብሔር የትኛው ግን ይከብዳል? ሰሚዎች ለሱን ለመናገር ትልቁ ምስጢር መሰላችሁ፣ እኛ ሴቶች የወንዶችን ስራ በትክክል ብንሰራውም ባንሰራው በመሞከራችን ብቻ ጀግኖች ነው የምንባለው። እነሱ ግን የእኛን ስራ አሳምረው በትክክል እንኳን ቢሰሩ ከምስጋና ይልቅ ስድብ ነው የሚጠብቃት። አንቺ መልክ እውነትም ጀግና ነሽ። ለጀግንነት ይጠጡ። የኔም ባልቀየሩ ባየል እንግዲህ እኛ ቤት መስልስተናል። መከተል የሁለታችሁ የሁለታችሁ ማሳው። ስለዚህ በአጭር ጊዜ ውስጥ ድል እናጣጥማለን ማለት ነው። ሚከባ ብሬም መቼም ቢሆን እጅ አልሰጥም። ቢቀርባችሁ ይሻልም አባቢ። እሱን ተይው። ለእኔ ግን ቢቀርባችሁ ይሻላል። እሱን ተይው እኮ ነው የምልሽ። የምጠይቅሽን ነገር እንዳትዋሽ። ምኑን አባቢ? ይህን ነገር አንቺና እናትሽ ናችሁ አይደለም ተማክራችሁ ያደረጋችሁት? ኧረ አይደለም። እኔ በኋላ እውነቱን ከደረስኩበት ሌላ ችግር ነው የሚፈጠረው እዚህ ቤት ውስጥ። ነገርኩህ እኮ ምንም የማውቀው ነገር የለኝ ነው። እሺ ልመንሽ። እሺ አልተማከራችሁም። እኔ እናትሽ ጉዳይ በጣም እያሳሰበኝ መጥቷል። ሴት አይደለች? በጊዜ አትገባ ቤቴን አትልም? ምን ይባላል አሁን? ወንዱኝ ብለህ ቀየረሃት የለ? ብርሃኑ ሴት ሆኖ ማለት ነው ቤት ቁጭ ያለው። ሽርጧን ለብሻለሁ፣ የቀረኝ ደግሞ ቀሚሷ ነው። እሱን አምጪልኝ እና እንግዲህ ከሳሎን ወጥ ቤት፣ ከወጥ ቤት ሳሎን እያልኩ ሽር ብትን ልበልበት። ትስቂያለሽ እንዴ? መልሽልኝ እንጂ። ነገርኩህ እኮ አባቢ፣ ማውቀው ነገር የለኝም። እሺ ሂጂ፣ ወደዛ ሂጂ፣ ወደ ክፍልሽ ግቢ ሂጂ። እስከ ዛሬ ሴትዮዋ በአንቺ ጨርቋን ጥላ ለማበዷ ነው የሚገርመው። ማ ወይን እሸት፣ እሷማ ምን ታብዳለች? እሷስ ማን ሆና? እኔ ደግሞ መድረስ አይቀርም እደርስበታለሁ። እኔ ብርሃኑ ቀላል ሰው እንዳይመስላችሁ። የነጻነት ደወለ። አቤት። የት ደረሽ? የት ደረሽ ማለት ምንድን ነው? ደረሽ ማለት በቃ በሰዓት ይመጣል። ምንድን ነው? ምን የወንድ ድምፅ ነው የምሰማው አይደለም? ምንድን ምላ የወንድ ድምፅ ነው አይደል የምሰማው? ይኸው ጆሮ የለኝ። ውይ ወይኔ ብርሃኑ፣ ቤት ባቀና ጆሮ የለኝ፣ ጆሮ የለኝ፣ ግድ የለም ቤት ባቀን ነው። እዚህ ላይ ወይኔ፣ እዚህ ላይ ብርሃኑ ላይ እየሰማሽ ነው አይደለም? እንጂ መቀናቱ ነው። ታረ ይኸው እንጂ ማምሸት ማለት ምን ማለት ነው? ሲመሽ ምን አይነት ስሜት ይሰማው እንደሚችል ያውቃል። ታንቆ እንዳይሞት ነው ፈራ። ከዚህ በላይ ሳያውቅ መሄድ አለብኝ። ሰማሽ?
አመሻችሁ። ወንድ ኮሽ ከሶስት ሰዓት አሳልፈሻት መጭም ነበር። ደሞ የት ነው ያመሸሽው? ማለት መልሽልኝ፣ ጥያቄን መልሽልኝ። የት ነው ያመሸሽው? አይ ከጓደኞቼ ጋር ማለት ከስራ ጉዳይ ማውራት ነው ነበርና ነው። ይሄ ነው ጓደኞችሽ ጋር ለስራ የምታናግሪያቸው ሰዎች ነበሩ? ምንድን ነው የሚያስቀባጥርሽ? ተናገሪ፣ ትሰሚኛለሽ? እኔ ብርሃኑ እንዲህ አይነት ቀልድ አይጥመኝም። እሺ፣ እንዲህ አይነት ቀልድ አይጥመኝም። ከነገ ጀምሮ አንቺም ወደ ቦታሽ፣ እኔም ወደ ቦታዬ። በቃ ተናግሬ ያው መሸነፍን አምነ ማለት ነው። እማቀው ነገር የለም፣ እማቀው ነገር የለም። ትያራት ሰይጣን ውስጥ አትክተችኝ፣ ሰይጣን ውስጥ አትክተችኝ። በቃ እማቀው ጉዳይ የለም። በቃ ብላል ነበር። በቃኝ ብዬ ነበር። ሞኝሽን ፈልጊ። ምን አሰፍስፈሽ እንደምጠብቅ እያወቅሁ ነው በቃኝ የምለው። ኧረ በእናት ይልቅ ዛሬ የነፃነት ቀኔ ነው ታውቂያለሽ አይደል? እና መዘገጃጀት ነው። ለምን ነው መዘገጃጀት? የራስሽ ጉዳይ እንግዲህ። ስለ እሱ ዛሬ ይታይልሻል። ኤልዳና ኤልዱ፣ ዛሬ ነፃነት ቀናችን ነው፣ ተዘጋጅ። እኔ ልጅ ዋጋው ስንት ነው? ዋጋው 2500 ብር። ምን? 2500 ብር እንዴ? 2500? በልበላው ልቆ በእናት ወድጄዋለሁ። ወይኔ ሱፉን በእናት አውልቀው። አማርኛ አትሰሚም እንዴ? ሱፉን ወድጄዋለሁ። ኦ አንተ እና 2500 ለዚህ ሱፍ ይውጣል ነው? እኔ ወይኔ እሸት 3500 ብር አውጥቼ የራት ቀሚስ ስገዛልሽ ይሄን አላልኩም? እሺ ነው? አዎ ክተትልኝ ይሄን። ተደሰትከ? ደስ አለ? በጣም በጣም እንጂ ወይንዬ። እንግዲህ ደግሞ ፈጣሪ ሳምንት ሰው ይበለን። ስማኔ፣ እንደዚህ አይነት ቀልድ ደስ አይለኝም። እሺ፣ ዛሬ ያጠፋሁትን ገንዘብ እንዴት ሆኜ እንደማመጣ ነኝ የማውቀው። አንተ ይገባ። ከዛ ጭንቀትማ አንቺ ገላገልሽኝ እኮ ወይንዬ። ጥሩ ነው። ታዲያስ? ጥሩ ነው። እልህን አይደል እንደሚያደርግ? እልህ ጥሩ እኮ ነው። እልህ ከዚህ በኋላ እንደነዚህ አይነት ስህተቶችን ባልፍ ወይ ስህተት በለኝ። አይ ስህተት ሲገኝ እኮ ነው ብርሃኑ ላይ ስህተት ስታገኝ ነው። ገብቶሻል? አባቢ ነገ የትምህርት ክፍያ ነው። እንዴ ምን ጠብቂያለሽ? ነው ማሚ ነገ የወር ክፍያ ነው። አረ ልጄ ልጄ፣ ልታሳብድኝ ነው እንዴ? ንገረኝ ልበድ። በጋ
እንዴ ቀረ ቀስቀስ እንደሱ አይጎተተን ብድግ አርጋችሁ ከፍ አርጋችሁ አያችሁት አይደለም አይደርስም ያላችሁት እንዴት ተሰርቶ እንዳለቀ ስንፍና ካልሆነ በስተቀር የማይሰራ የማይደርስ ቀ የለም ተግባብተናል በቃ ባለቤትሽ ባለው ሰዓት ስላደረሰልኝ በጣም አመስገኝልኝ። እሺ ባለሽን አመስገኝልኝ። ወይ ማመስገን ምንኛ ወይን እሸት መመስገን ያለብኝ እኔ ወይን እሸት እኔ በቃ እንግዲህ እኔ መልእክቱን አደርሳለሁ። እኛ እንዳትረሳው እሺ። ካልመጣች ይቀጣታል። ችግር የለም። አሁን እንደገባው ነግራታለሁ። እሺ እሺ። ሰላሙኝ። አሜን። እሺ እሺ። እንዴ ነገር ባወራሽ ባወራሽ አልቅ ታሪም ነው ይደረግ ያልተመቸኝ በእናትሽ ጧት ተነስቶ ሽንኩርት በእንቁላል ነው ማታ ተነስቶ ሽንኩርት እንቁላል ነው። እኔ ከሰበጀም ያው ወጪ ካጭ ጋር ከሳሉ ጋር ምናምን ያች ወላሉ ልጅ ግን ተቆጣች በጣም ተቆጣች እንጂ ፉ ታረም እንደማረጭ እንቀበኛል። አሁን ይሄ ምን አይነት አበሳ ውስጥ ነው የገባሁት? አቤት። ሄሎ ስማ፣ እራት ሰርታ? እኔ ደውዬ ጠይቄሽ አውቃለሁ። አሪፍ ነገር ሰርቼ ስለመጠብቀ ነው። አሁን ይህን ለመጠየቅ ነው የደወልሽው? በዚህ ጉዳይ ከአንተ ጋር መጨቃጨቅ ስለማልፈልግ ነው። በይ አሁን እሺ፣ ወሬውን ተይና፣ ይቺ ማናት እንትና የአባተ ሚስት ጋር የሆነ የሴቶች እድር አለ ነው ምናምን ብላ አንዲት ልጅ መታ ነበር፣ ከስራ እንደወጣሽ እንድትሄጂ ተናግሬያለሁ። እና ምን ትጠብቃለህ? መሄድ ነው? ወይን እሸት፣ ወይን እሸት፣ እኔ ይኸው ወይን እሸት። ወይኗ ትሰሚኛለሽ? ወይኗ እኔ እንደ አይነት ቀልድ አልፈልግም። ያንተ ስራ ሁሉ የኔ ደግሞ ያንተ መሆኑን አትርሳ። አልሄድም። አትሄድ፣ ማንም አያስገድድም። አትሄድ፣ ግን ከተቀጣሁ እንደተሸነፍኩ ቁጠራት። እሺ? እማውቀው ጉዳይ የለም፣ እማውቀው ነገር የለም። በቃ እንዴ ምን ትላለች እቺ? እማቀው ነገር የለም። ብርሃኑን የሴት እድር አይደለ? እዛው ታንሶ ከሴት እድር ወይ ጉድ! እስካሁን ምስጢር ተለቅሞ አላለቀም። ዝርዝራቸው ልይና በቅጣት አንበሸብሻቸዋለሁ። ማነሽ እህቴ? አቤት። እኔ ነው? አይ እሷ ነው። እሺ፣ እንዴት ነህ? እንዴት ነህ? ነገርካት? አዎ፣ ግን ትንሽ የሆነ ነገር ስለገጠማት። አሃ፣ አልታስፈቀደላት ነው? አዎ፣ ትንሽ የሆነ ነገር ስላለ ነው። ያው በቃ ልጥራለህና አንተ ትነግራታለህ ነው? ጥሩ ጥሩ። እኔ ወጣ አካልኩኝ። በቃ እያንዳንዳችሁ እግራችሁን እያነሳችሁ መሄድ ነው። አቤት
ሰው ታሞ ያው ክፍለ ሀገር ስለሄደች ነው እንግዲህ የገንዘብ ልማዳቹ ነው ልማዳቹ ነው መቅጣት አለ መቅጣቱ አይደለም ዋናው ጉዳይ እሺ እንግዲህ ያው እንድትፈቅጂልን ነው በቃ ለዛሬ እሺ ምን አረጋለሁ ወንድ ልጅ ቆሞ እዚህ ድረስ መጥቶ እየለመነኝም ቢያልልም እሺ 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 ግን እሺ ደሞ ምን ቀረ ያው ከጠየቀችሽ እንትን ነው ይወልሽ ምን እንትን ምን ጌትዬ እኔ ስራ አለኝ ልገባ ነው ባክ እሱ ነው የሰራው እንድትይልኝ ነው ባክ እንዴ ዋናው አለ መቅጣቱ አይደለም እንዴ ያው ከጠየቀችሽ ነው ከጠየቀችሽ እሱ ነው የሰራው ብትይልኝ እንደው እሺ ተባበሪ እሺ እግዚአብሔር ያክብርልኝ እናቴ እግዚአብሔር ያክብርሽ እህቴ እግዚአብሔር ያክብርልኝ እህ አሜን አልኩኮ እንዴት ያለ ነገር ነው እሺ ደርሶ ሱሪ ባንገቴ ልቤን አሾኩ ባካቹ አሁን አንድ ነገር ቀረ ንገረማ ማልቷል አምላክ ማይነሳኝ የፍቅር ራብ ነው እንዲያከሳኝ እንግዲህ አባትሽ ሙያ ቀመሽ ዛሬ እ ጉራም ይነፋበት ሙያ አየ ነው ዝም በይ መጣ ምንም ማፈልሽ ምንም ማፈልሽ አዎ የተሰጠሽን ብቻ መብላት ተርማ መታፈላ ጀበና ሙሏ ተላሉ ይ አሁንስ እንደው ቅናት አስመሰለብሽ ሁነት አባክተውኝ እንዳንተ መሽደልኝ በእናት እላ ይሰማሻት እንደዚህ ሁነቱን ስትናገሪ ደስ ይላል አክስንበል ጉቦና ፊደስ ለመርካቸው ሰራተኞች አስቸጋሪን እንጂ ምን ስራው ከበደኛልኩ ዘበይ ሰራተኞችን ጠንቅቄ ነው ማቃቸው ያለ ስማቸው ስም አትጭ ቀጥጮብኝ ራት ይደለ በቃ ተባጣያ ዝም ብለሽ ቢ ዝም ሲሉሽ ቀባጥሩ አንቺ ሚያጂ እንዶ አንቺ ደሞ በደንብ ያጂ እንጀራ ልጅ አይደለሽ እንዴ በሉ እንግዲህ ተባረክ ይሁን እንዴ ጭነኝ ደሞ እንደው አሁንስ አሁን ይሄን አጥንት ብለው ከሚከቱት እንደው ቢቀር አይሻል በግራይንደር ነው መሰለኝ አጥንቱን ከስጋው የሚያላቀቁት ሆቴሎቹ እኔ ለሞት ወይንዬ ሚገርም የሚያሳዝን እኮ ነው እንግዲህ አጥንቱ ስጋ አለው ያልሽ በየሆቴሉ አትንከራተች ነው ለኛ ሆቴል ነገዛው ምን ሆቴሎቹ ነው አልሽ ያልከው እንዴ? እጅና አልኩም አንቺ። አረባከ ቢለው? እጅ አልኩም አንቺ። እንዴ? እርዳና? አንቺ ብያለሁ እንዴ? ብያለሁ? እጅና አልኩ። ወይ መከራይ ወይ መከራይ ወይ መከራይ። ላይ ቢዝም ብለሽ እንግዲህ ተንፈልኬ ነበር እዛ ብራል ቆብኛ ምን ገና ባስር ቀን እንዴ አለቀብኛ ተነገሩ እንዴት ያልቀ ንጀራው ወጡ ኮጭሩ ቢገዛ ለምን ያልቀ አይ እንግዲህ ሰሜን እንዴ ያልሽ አጣጥ ወይ ግን አንተ መሸነፍ ባንተ አልተጀመረ ብትሸነፍ ትሞታለህ ያንቺ ፍላጎትማ እሱ ነው ግን መቼም አይሆንምሽ አሁን ገንዘቡን ስጪ አሰጥም ለምንድነው ማትሰጪ የተነጋገርን ይመስለኛል አንተ ለወርት ሰጠኝ የነበረውን ገንዘብ ሰጥቻለሁ ስለዚህ ወርት ሳይሞላ እንዳትጠይቀኝ አሰጥም እንዴ እኔ ካለቀብኝ ምን ማረግ እችላለሁ እመና እመነና ልስጠበቅ ማ ብራኑ መቼም አላረጋው ክላስ እንደሃን በጨርቃ ለምን ተነዘልዘኛል እሺ ለተኛበት ምን ነው በጣም ነው የምታሳዝኙ እኔስ እንደው ምን እንደምትይ ለማየት ነበር አይገርምሽም ግን ብሩ አላለቀም ይሄው እንጂ አላለቀም እንዴ በጣም ነው የምታሳዝኙ ካላለቀ ታዲያ መጠቀም ነው ምን ለምን ጽፈጭቀኛና እዳም በጀርቀ
ይቅርታ ወይኔ፣ ቀሰቀስኩሽ። ምንድን ነው የምፈልገው? ሪሞት ፈልጌ እኮ። ሪሞት በእጅ ይዘህ ሪሞት ተኛል እንዴ? አገርዛ ባትሪውን ማለት እኮ ነው። ተኛ በታ ተረበሸኝሽ። ቅርታ አልኩሽ አይደል? ቅርታ አልኩሽ እኮ አይደል? ዛሬ እግዚአብሔር ከዚህ በኋላ ምን ያልኝሽ? እኔ ቆይ ደግሞ ስመጣ እንደዚህ አስቸግርሃለሁ? ረብሻለሁ? ንገረኝ። እሺ ልኝ፣ በቃ ሄድልኝ፣ ተኛለሽ፣ ሄድልኝ። በእናትህ ብራውን ተነስ። ወይ ልሂድ? በቃ ኧረ እኔ እሄዳለሁ። በቃ ወይ ችግር የለውም። ፈጠር። እሺ ቀጥሎ ነው። በእናትህ ግን ወይኔ፣ እኔ እንደዚህ ብዬሽ አውቃለሁ? ግን እኮ ወይኔ ቆሟል። ካሁን በኋላ አልነካሽም እኮ ነው። እሺ እሺ፣ እናት ሂድ። በእግዚአብሔር እንደ አንተ ልተኛበት እንጂ ወይኔ። ኧረ እባክህ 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 ልተኛበት፣ እባክህ እባክህ፣ ለፈጠረ አምላክ ተው። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ እጮኻለሁ ችያለሁ። ጩኸቴን እሺ፣ ታገኛታለሽ። ጥያቄ ነው። ጥያቄ የምን አባሽ ጥያቄ ነው? ምን ቀረሽ ደግሞ? እርኩስ ልጅ እንደዚህ ተብሎ ይሰደባል? ልጅ ነው ልጅ ነው የማይሰደበው። ምን ብለህ ነው እንደምጮህባት? በቃ እኔ ገና ግኝ እቺ ልጅ ምንም አይነት ጥያቄ ይዛብኝ አትምጣ። በቃ እኔ አልፈልግም። ሁለተኛ እነዚህ ልጅ እንድታሳቃት አልፈልግም። እሷም አታሳቀኝ፣ አታሳቀኝ። በቃ እንዴ እያልኩሽ ያለሁት እኮ እቃው ሳምንት ሳይሞላው ከጥቅም ውጭ ሆኗል ነው። እኔም እያልኩሽ ያለሁት እቃውን ስናስረክብሽ ንጹህ እቃ ነው ያስረከብንሽ ሰው። ስለዚህ ማለት ቶክሽን አይገባም። ወቀሳው ገረመሽ እንዴ? የተጉላላሁበትንም ጭምር ላስከፍልሽ ነው የመጣሁት። ታይ እንጂ ቅርታ፣ ስራ አታስፈችኝ። ዘረፋ ብለሽ አስተካኪው። አመልማል ቀላል ሴት እንዳትመስልሽ፣ አሳይሻለሁ። ኧረ አታስፈራሪ። መቼ ነው የሄደችው? ትዬ አንድ ሁለት ሳምንት አለፋት። እባክሽ ያው ደግሞ ከመጣሽ በኋላ ሌላ ልፋት ውስጥ እንዳትገባ ብዬ። እንዲህ አይነት መተሳሰቤትም አላየሁም። እትዬ ታድላለች። እሱማ ግድ ነው እንግዲህ፣ እኛው ካልተሳሰብን ሌላ ማን ሊመጣ? እሱ እውነት ነው። ይሄን ለማሰብ ራሱ መታደል ይሄ እውነት ብለሻል።
ቀጠሮ ለመቼ? በሳምንት ጊዜ ውስጥ ነው መልስ እንዳቀርብ የተጠየቅኩት። በቃ እንዴት አደርጋለሽ? የሴት ልጅን የመጨረሻ ክህሎት ትጠቀሚያለሽ። ከመብራት ኃይል ነበር። ምን ነበር? የአገልግሎት ስራ ክፍላችሁ ልናቋርጥ ነው። የኔ ጌታ ይኸውልህ፣ እኛ ምንም ማረጋቱ የኔ ነው። ይኸውልህ፣ ምን መሰለህ፣ እሷ ዘመድ ሞቶ ክፍለ ሀገር ሄዳለች። ስለ ወንድ ልጅ አምላክ ይሁን ስለ እግዚአብሔር። ይኸውልህ፣ ዘመድ ሞቶ ክፍለ ሀገር ሄዳለች። እኔን እራሱ አታይ። ኧረ በመድኃኒዓለም ይሁን፣ በወቅቱ መጥተን ነበረ። እባክህ እሺ፣ እግዚአብሔር ይርዳሽ። ብሩ እግዚአብሔር እኮ ሔዋንን ከአዳም ግራ አጥንት ሳይሆን ከብልጠት ነው የፈጠራት። ብርሃኑን የማሸነፊያ ብልጠቱ ያለው አንቺ ጋር ነው። አሪፍ ሀሳብ ነው ያመጣችሁ። ወይን ይሄ አንተ ቁጭ ብለህ አሁን ጠርተኸኝ ግድ የለም አግኝቼዋለሁ ስልህ፣ አይ ይሄ ሰውዬ ለይቶለታል ማለት ነው። ይራስተኝ ሶስት ሰዓት እኮ ነው የምነካል። ይህኔ ማህልም ላይ ናት እሷ። ምን ፈልገሽ ነው? እዛ ከእንጨት ጋር ነው ስትታገኝ የምትዩ። እዛ የምትንገላቸው አንሶች ደግሞ እንደገና በእሱ ድካም ላይ እዚህ መንገላታት የለብሽ። አይደለም፣ ደክሞሻል። ብርዬ ሙት አልደከመኝም። ደክሞሻል። እኔ ነኝ የማውቀው። አንቺ ደክሞሻል። አልደከመኝም። ወይ ጉድ! ደክሞሻል። ይኸው ፊትሽ ራሱ ያስታውቃል። ወይንዬ፣ ቆይ ሰው የሚልሽን አትሰሚም። ዛሬ እዚህ ቤት ከሻማ ውጪ መብራት የሚባል አይበራም። ተስማማ? ተስማማ? ሻማ እኮ ልብስ ስትቀይር ያጭሻል። አቅሙ ነው። ይህ መጣው ሻልኩ እኮ። ቶሎ ቶሎ አይዞሬ፣ ቶሎ አንተ ስማ፣ ዛሬ እንደው ልጆ ቢሮ መታምን እንዳረገች ስንት አይነት ሰው ነው ግን ያሉ እዚህ ምድር ላይ? አንተ ስንቱን ጸባይ ነው ችለ የኖርከው? እናት እና ቀነርኩ ማለት ነው። ሳሻፍ መስሎናል አይደለም? መብራቱስ
መብራቱ ነው ያልሽው? የምን መብራት? ስማ ቅዱስ፣ ምን ልጅቷ ጋር ቀን ልብስ ስናጠብ መብራት ጠፍቶ ምንም ከጣቢያ ጋር ከጠባ ውጭ ሌላ የሰራችሁ ስራ የለም? ውይ ሰርተናል እንጂ ወይንዬ። ያልሰራን ምን ያልሰራን ምን ቀረ? ቤት ውስጥ እቃ አጥባ ቤት ጠርጋ ወልውላ መጋረጃውን ሁሉ ሳይቀር አንስታ ነው አጥባ ሄደችው። እንዴት አይነት ምስኪን ልጅ ናት! በእናትሽ እውነቴን እኮ ነው። ታስታውቃላችሁ እኮ ታስታውቃላችሁ። ማለት ገና ስገባ ነው ችግር መኖሩን ያወቅኩት። እንዴ አልገባኝም። በደንብ ገብተዋል፣ በደንብ ገብተዋል። እሺ ትረብሸኛ ሁተኛ ስ ምን አለበት በተሻለ ሰው ብትቀይር። ልክስክስ ከማን እንዴ ነችና፣ ይሄ ነው እንዴ ነገሩ? እባክሽ እኔ መቼ ገባኝ? መልሽልኝ እንጂ ምንድን ነው መስለኝ። መልሽልኝ። አትጮብኝ፣ አንተ አትጮብኝ። ቤት መዋል የፈለከው እኮ ቀደም ሲል ከእሷ ግንኙነት ስለነበረ ነው። ገባ? እኔው እኮ እኔው ራሴ እኔው ደግሞ በሻማ በምናምን ልትደልለኝ ትሞክራለህ። ደላላ! ኧረ በእግዚአብሔር አንቺ አትበለኝ። ዛሬ ምን እንደተፈጠረ ካልነገርከኝ ግን እናንተ የመጨረሻ ጊዜያችን። ምን አደረግኩኝ? ቆይ ምን ምን ንገረኝ። ምንድን ነው ያደረግከው? ንገረኝ። ምን አደረግኩኝ? የተፈጠረውን ነገር ብቻ ንገረኝ። ኧረ እኔ ምንም ያደረግኩት ነገር የለም እባክህ። ምንድን ነው የተፈጠረው? እንትን ምን አስቆረጥከው እና አረፍከው? ቀኑን ካወቅሽው አንቺ እንኳን ብትነግሪኝ ምን ነበረበት? ጭራሽ ጀሌዎች ያመጡብኝ መዘዝ ሳያንሰኝ እንደገና አንተም። የምን መዘዝ ንገሪኝ። የተፈጠረውን ነገር ማወቅ እፈልጋለሁ። ተመካክራችሁ ይህን እንዳደረጋችሁ በደንብ ደርሽበታለሁ። ተሰሚ ማላቅ እንዳይመስል። እሺ አሁን ሌላ ወሬ አልፈልግም። የተፈጠረውን ነገር ብቻ ንገሪ። እግዚአብሔር ደግሞ የልብህን አይቶ ይኸው አጋለጠ። አትሰሚም እንዴ አንቺ? አትጮብኝ። እዛ ግቢ የተፈጠረውን ነገር ንገሪኝ። መልሽልኝ። እሺ አትጮህብኝ፣ ንገሪኝ። ተናገርኩ። ይኸውልሽ ይሄ ቤት ምስቅልቅሉ ነው የሚወጣው። ተናግሬያለሁ። አዎ ወይን እሸት፣ ወይን እሸት። ለዛ በቃሽኝ አይደል? አንተስ አንተስ የሰራኸው ስራ ጥሩ መሆኑ ነው? ይኸው በጨለማ አሳደርከኝ። ቤቴን እንዳልነበር ምስቅልቅሉን አወጣ። ትንሽ አታፍሪ? ለምንድን ነው ማፍረው? ማፈር ያለባቸው አንተና ሰራተኞች እንጂ እኔ ወይን እሸት አይደለም። ገባ? እሺ እኔ እያለሁ ለምን እንደዚህ አልተፈጠረ? ጠቆም ብላችሁ ንገሪኛ። ጠቆም ብላችሁ ተመካክራችሁ እንዳደረጋችሁት ይገባኛል። አንቺ ሴትዮ እኔ እዚህ ቤት ይሁንሽ። በስመ አብ ወደ ምን አገኘብኝ ጊዜ ዞር በይልኝ። ምግቡ ተመርዟል እንጂ መርዛ በላት አልተባለችም። ያማታል። ዝም በላት፣ ዝም ብላ ነው በቃ። እንደዚህ ነው። እዚህ ነው መጮህ የለባችሁ። የሕክምና ቦታ ላይ ነው ያለ። ኧረ ዝም ብላ ነው እንጂ አሁን
አንቺ ዝም በይ። ከዚህ በኋላ ደግሞ አይኔ ማየት አልፈልግም። ማብራም እንደዚህ ያልሽን ከአንቺ ጋር ምኖር ይመስልሻል? በቃ ትበል። ዝም በይ አንቺ ራሽ ዘይት ሂጂ። ዘይት ከዚህ በቃ በቃ። ከዚህ በኋላ የኔና የእሷ ነገር አብቅቶለታል። እባክህ እባክህ ጌቴ ጌቴ፣ አረ እንደው እንደው ስሞት እንደው አፈርሶን ስቀበር እያልኩ ወሬ አለብህ ወሬኛ። ትርፍ ንግግር አልፈልግም። ምን ልትሆን ስርዓትሽ ነሽ? ልብ አድርጉ በቃ። ምን ማለታችሁ ነው ደግሞ? እንደ ወንዶች ነውር አይደለም እንዴ? እኛ እዚህ የተቀመጥነው ምን መሰላችሁ? እየሰሟት አይደለም? አፏን ስትከፍትብኝ ስነ ስርዓት አለ። ዘለፋዋን እየሰሙት ነው። ልትሆን እኛ ተነስተን ብንወጣ ይሻል። አባቴ በእግዚአብሔር በእግዚአብሔር ያላችሁነት ነው ግን እንደ ይቀመጡ በእግዚአብሔር ሆነቦት አላችን ካልተደመጠ የእኛ እዚህ መቆየት ምን ዋጋ አለው? እውነት ይሄን እኮ ነው እንግዲህ እኔ ምን ልሁን አባቴ? እንግዲህ እስቲ እንደው ፍረዱኝ፣ እንደው በእግዚአብሔር ፍረዱኝ። እኔ ምን ልሁን? ምን ልሁን? ምንም ሆኖ አላልኩም። ለዛሬ የምንጠይቃችሁ ለዛሬ ያሰባችሁትን ፍቺ በይደር እንድታቆዩልን ብቻ ነው። እናንተ ካላችሁ ምን ይደረጋል እንግዲህ። አንቺ እሱን እንዳላችሁን ግን ከዚህ በኋላ እርቀ ሰላም ይኖራል ብላችሁ እንዳታስቡ። ምንም አይነት እርቅ አይኖራል። ይበቃኛል፣ በቃ አንገሽግሾኛል። በቃ ተጨማሪም ከሽምግልና ያገኟቸውን አንዳንድ ቆንጆ ሀሳቦች በኤልዳ ውድድር ጽሁፍ ላይ ለማካተት ወስ። ደስ ይላል። ጥሩ ሀሳብ ነው ያመጣው። የወላጆች ወረቀት መጥሪያ ካርድ ይበጣል። እሺ፣ እንዲደርሳቸው አደርጋለሁ። ይህን የሚያመለክተኝ ልጅና ለእሷ ስጫት። እንዴ ሁለታችሁም እኮ ናችሁ የጠራችሁት። ነገርኩሽ፣ መዘዝ አለብኝ። መዘዝ መጥቶብኛል። አዎ፣ ያመጣችሁ መዘዝ አለ። ነገ ፍርድ ቤት ቀጠሮ አለኝ። አዎ፣ ውሰጂና ስጫት ለእሷ። ደግሞ ምንድን ነው ይህንን የመለከት ምድል አባት ስጭ። አትምጡ እሺ። ሁለታችሁም አትምጡ እሺ። አትምጡ። የተወደዳችሁ የፕሮግራማችን ታዳሚዎች እና የተማሪዎቻችን ወላጆች፣ መልካም ፍሬ ለማፍራት መልካም ዘር ያስፈልጋል። እንደሰማችሁት ከላይ ሲጀምር አጽንኦት ሰጥቼ የጠቀስኩት ጥቅስ ተረት ብቻ አይደለም። ዛሬ በአዳራሹ የምትመለከቱት የስራችን ውጤት እንጂ። ትውልድ እንደ ዘር ነው። ጥሩ ዘር ለማፍራት ደግሞ እንክብካቤና ክትትል ይፈልጋል። የዛሬውን መልካም ፍሬ እንድናያት ትልቁን ሚና የተጫወቱትን እያመሰገንኩና ፍሬያቸውን ታዩላቸው ዘንድ እየጋበዝኩ ንግግሬን የማበቃው ተማሪ ኤልዳና ብርሃኑን ወደ መድረክ በመጋበዝ ነው። አመሰግናለሁ። አመሰግናለሁ። ዓለም ከተፈጠረ ጀምሮ የሰው ልጅ በብዙ ፍክክርና ውድድር ውስጥ ኖሯል። ውድድሩና ፍክክሩ እንደየዘመኑ እየዘመነ ዛሬ ላይ ደርሷል። እኔም ዓለም ፍቺ ቀጣላቸው ጥያቄዎች መሃል አንዱን ላንሳ። ከወንድና ከሴት ማን ይበልጣል? ይህን ጥያቄ መልስ ለመስጠት የእኔ እድሜና እውቀት በቂ እንዳልሆነ አውቃለሁ። ግን ከታላላቆቼ ያየሁትንና በማስተዋል የሰማሁትን ሳቀርብ ጆሮ ሰጥታችሁ በቅንነት አድምጡኝ ስል በትህትና እለምናለሁ። ብልህ ሰው ምክር ይሰማልና። ወንድና ሴት እኩል አይደሉም እላለሁ። አንዳቸው ከአንዳቸው አይበልጡም፣ አያንሱም። ሁለቱም መክሊታቸውንና እርግማናቸውን ከገነት ሲባረሩ ወስደዋል። አዳም ሆይ ለፍተህ ጥረህ ግረህ በውዝህ ብላ። ይህ ሲባል ሔዋን ከጎኑ ነበረች። ስለዚህ እርግማኑ ሔዋንን አይመለከትም። ለሔዋን የተሰጣት እርግማን አዳም የሚኖረው አይደለም። ይህ ከሆነ ታዲያ
የአዳም እርግማን ለሔዋን የእኩልነት ማረጋገጫ እንዴት ሊሆን ቻለ? የማጀቷ ምስጢር ያወቀችን እስት የአዳምን ባርነት አትናፍቅም። ማጀት በቤተ መንግስት መሰላለች። እንስቷ ደግሞ እንደተቀባ ንጉስ በቤተ መንግስቱ የሰራውን በአደባባይ ሲያቀርብ ለህዝቡ ሰላም እንደሚሆን ሁሉ ሴትም በማጀቷ የከሸነችውን በአደባባይ ስታቀርብ ለቤተሰቧም ሰላም ይሆናል። ወንዱ ደግሞ ማጀት ሲውል ተቃራኒው ይሆናል። ምክንያቱም ደግሞ ለቦታው ስላልተቀባ ነው። ያለ መክሊት መኖር ስልጣኔ ሊሆን ይችላል። እርካታና መረጋጋት ግን በውስጡ አይኖርም። ዛሬ ዓለም በደረቅ ዕውቀት ይመራል። ደረቅ ዕውቀት ውስጥ ትህትና የለም። ያለ ትህትና ተዋል አይገኝም። ምክንያቱም ዓለም ከፍቅር ይልቅ ህግን አብልጧል። ስለዚህ ባልም ከሚስቱ፣ አባትም ከልጁ፣ ህዝብም ከመሪው ህብረት የላቸውም። ሁሉም ይጮሃሉ፣ አድማጭ የለም። በቅንነትና በመተናነስ ፋንታ እልህና ፉክክር ነግሷል። ፉክክር ጥሎ የማለፍን ምኞት ታበቅላለች። ምኞት የኃጢአት ሁሉ ምንጭ ናት። ኃጢአት ሊሰረይ ይገባዋል። መሰሪያው ደግሞ ፍቅር ብቻ ነው። በመጨረሻም እንዲህ ስል ልደምድም፣ ሰውን የሚያሸንፍ ጎበዝ ይባላል፣ ራሱን የሚያሸንፍ ደግሞ ጀግና ነው። ከጎበዝ ጀግና ይበልጣል። ጀግና መሆን እንድችል ራስን ማሸነፍ ከማን ልማር? ማን ያስተምረኝ? አመሰግናለሁ። ይበላፈልኝ ምን ይገባላስኝ? ይልቅ አንቺ ናቀሽኛል። አያሽፍኩ ራውነቴ ነው እንታረቅ። ከኔና ካንተ ማን እንደሚበልጥ ነገረኝና በውበት አንቺ በቁመት ደግሞ ነው። ያለፈብኝ ነው ሰዓት። እሺ ታረቃ ቆባር ነው ዲጋን ጉባይ ነው ሰሚኛልሽ? እኔ ብርሃኑ እንደ አይነት ቀል እንደ ይብዬ ሙች ሳገኛችሁ ምን ነግራችሁ እጭ ማ የትኝ እንደኔ ምን አቅለታለሁ ባቂ ምን አጥዋት ጥጥጥ እስር እንደኝ ነርዘጋ
ነውር ለመስማት ሳይሆን እርቅ ለማውረድ እንጂ ወሩ ሚያዝያ ነው አይደለ? በአንድ ወር ከአስራ አምስት ቀን ሰርተን ሶሪ በጣም እንደው ወይ የሆነች ነገር እንደው ጌታይ እርኩስ መዳን ያለ ሞገብን ቆረጠው እዚህ ያቀጣ